በጣም ለተቸገራችሁ መስራት ላልቻላችሁ እና በምትፈልጉበት ቦታ ስራ ማግኘት ላልቻላችሁ አይርላንድ የስራ ማስታወቂያ አውጥቼ ነበር ለኢትዮጵያን ለኤርትራውያን ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ በረከት ገበሪዋ ነኝ ሰላም ኢትዮጵያንና ኤርትራውያን ወገኖቼ እንዴት ናችሁ ወደ ሀገሬ ኢትዮጵያ ወደ ስራዬ ተመልሻለሁኝ ባለፈው አይርላንድ የስራ ማስታወቂያ አውጥቼ ነበር ለኢትዮጵያንና ለኤርትራውያን በጣም ለተቸገራችሁ መስራት ላልቻላችሁ እና በምትፈልጉበት ቦታ ስራ ማግኘት ላልቻላችሁ እስካሁን በዛ መሰረት ሀያ ሁለት ኢትዮጵያውያንና አራት ኤርትራውያን ቀርባችሁ አመልክታችኋል በሚቀጥለው ሳምንት ስልጠና ጨርሳችሁ ወደ ስራ ትገባላችሁ ማለት ነው መቶ ኢትዮጵያውያንን ደግሞ ከኢትዮጵያ እንደምንወስድ ና የተለያየ የህግ ሂደት እንዳለውም የላችው ነበረ በአይርላንድ በኩል ሚኒስትር ኦፍ ኢንተርፕራይዝ መፍቀድና ለኢሚግሬሽን መላክ አለበት በኢትዮጵያ በኩል ደግሞ ሰራተኛና ማህበራዊ ጉዳይ ወይም ይሄ ጉዳይ በትክክል የሚመለከተው የሚኒስቴር መስሪያ ቤት ጉዳዩን መፍቀድ አለበት ለስራ ወደ ሚሄዱ ማንኛውን የኢትዮጵያዊ ዜግነት ያላቸው ሰዎች ማለት ነው ይህ ሂደት እስከሚጠናቀቅ ድረስ ምንም አይነት ሰራተኛ ከኢትዮጵያ መውሰድ አይቻልም ምክንያቱም ደግሞ የኢትዮጵያ መንግስት ካልፈቀደ እና በህጋዊ መንገድ ካልሄዱ ህገወጥ የሰው ዝውውር ተብሎ ይመዘገባል እንደምታውቁት ኢትዮጵያ ውስጥ ህገወጥ የሰው ዝውውር ከቀላል እስራት እስከ ሞት የሚያስቀጣ የወንጀል አይነት ነው የህግ ባለሙያዎች ይሄን እየሰማችሁ ከሆነ ልታግዙኝ ትችላላችሁ ይሄ ሂደት እስከሚጠናቀቅ ድረስ እባካችሁን ሲቢያችሁን እያየን ነው እና በትግስት ጠብቁ ለማለት ነው አመሰግናለሁ ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ በረከት ገበሬዋ ነኝ